Maye. Maye. Aunt Maye. Maye. Aunt Maye. Tanashi. Minnaulut tena betinji. Tilantana ko turumba sinnafasamo. Turumba? Oh, aunt chal samashi mindi. Al samam. Men mal samam. Karuk ay samashi. Iski atamji. Aunt samutwal. Minkas kasate. I'm going to go to the house. Gas ka piturum ba yenefu na. Andro mat tanyut. Turum ba yetenefa na. Men? Mat ara win saltina gas ka piturum ba sino kusan. Ne. Ne ni rabi. Anta ne sama ho? Cabe. Mane moto. So much of the motto. Petros of Cono. Mano Petros. Petros, no, I was to let Miss Hakame at a given day. I like him little. Anta Cabe. Moonhona. You only walked over to sit at Edmeli. Kulibala ya mimanyo na chit every tani do I galom. He sao na garku. Agala agala. Kape kape. Betun tau ko ala. Ma e Petros. Mana? Anti da mundo. E zimme bila sho da bezish gibi. E gibi. ታዲያ ለምንድን ነው የምትነፋው? ያኛ ያድራችን ያድሩኮ መቃብር ቆፋሪ ነው። አረ I'm not sure. Hey, don't let your man up. Yes, what is that enough for the call? Lemon and nothing? No, for I must not have.
እኔ ሞት ያስፈራኝ ካለውበት ህይወት ጋር ነው የከፋይ መስሎታል። ሲረጋቤ ልጅ ሁሉ ያልፋል። እግዚአብሔር ሁሉ ጠሎት ይሰማል። እማማ ርቦት ያውቃል። ልጆቹ ተርበው አጠገባቸው ተቀምጠው ሲቃቸውን አዳምጠው ያውቃል። እማማ እግዚአብሔር ረሃብን ያውቃል ይላሉ። አሳምሮ ነው አለች። አሳምሮ አርባ ቀን ተሌት ረስቶት ነዋ። ረስቶት እሱም እንደ ሰዎች ረስቶት ችን ስቲ እንደሆነ ልጆችሽ መኗ ምናምኗ ይዘሽላቸው። አይዞሽ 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 ከፍሎታል። እሱ ይከፍለኛል። ዳቦ ነው እሺ፣ ያሸነፈ ዳቦ ጀምር። ማታለል ግን የለም። ልጆችሽ ግን ራባቸው አይደል? ይመስልሽ ግድል ለምንድን ግድል አታደርጊያቸው? ከዛ እብርት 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 ሽሩሩ ሽሩሩ ያት ያድርጅኝ ያድርጅኝ። አታለቅስም አይረባትም። ጤነኛ መሆን ኦኬ። እዚህ ሀገር እኮ ስታብጂ ነው ጤነኛ የምትሆኝ። ብድ ብድ ግድል ግድል አድርገችው። ግድል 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 ግድል። አሸነፍኩ አሸነፍኩ። አምጪ ዳቦን ዳቦን አምጪ። እሺ ግን እሺ ሶስት አንድ ጊዜ ገመጥ ብዬ ሶስት ጊዜ ትገምጣለ። እፍርታን ኧረ አላፈኩ ጎላ ደናደር ቻለ። ስንት ነው? ሁለት ብር። ሁለት ብር አንድ ቂጣ ሁለት ብር። ምን ይደረግልሽ? ሁሉ ነገር እኮ ተወደደ። አንድ ቂጣ ሁለት ብር። አለም አንድ ብር እኮ ነው ያለኝ። ግድ የለም ሌላ ጊዜ ትከፍኛለሽ። ለልጆችሽ ሰጂና ስጫቸው። አንድ ቂጣ ሁለት ብር። አለሜ አለም ነው ብዙዬ። እኔ የምልሽ ለምን እዚህ ጋር እኮ በጎ አድራጊ ድርጅቶች አሉ። ለልጆችሽ ስትይ ለምን አታናግሪያቸው? ማናቸው ምንድን ናቸው? ምን ያደርጉልኛል? ለልጆች ለአንቺ ሳይሆን ለልጆች ማሳደጊያ እንኳን ይረዱሽ ይሆናል። ቢያንስ ምግብ ይሰጧቸዋል። ለምን እንዲህ ያደርጋሉ? እሱ ነው የሚያስጨንቅሽ ወይስ የልጆችሽ ሆድ?
ይልቁንስ ዝም ብለሽ ሄደሽ ብትጠይቃቸው ይሻልሻል። እሺ ብዙዬ፣ የት ናቸው? የቱ ጋር ነው? እዛ ጋር ይታይሻል። አረንጓዴው ባል አስፋልቱ እንደተሻገርሽ እጥፍ ስትይ ያለው ግቢ ሄደሽ። እግዚአብሔር ይስጥ። ቤትዬ፣ አሁን የሞተው ሰውዬ ሀብታም ይመስልሻል እንዴ? ለምን ጠየቅ እንዴ? ሀብታም እኮ ከሆነ እማዬ ብዙ ብዙ ምግብ ታመጣልናለች፣ ደግሞም የሚጣፍጥ ደግሞ ብዙ ጊዜ ይርበን። አዎ፣ ደግሞ ኮካኮላም ደብቀ ታመጣለች እኮ። ደግሞ ስጋ፣ ደግሞ በሬ፣ ደግሞ በግ፣ ደግሞ ዶሮ። ምንድን ነው? ለመለመን ከሆነ ይሄ ቢሮ ነው። ኃላፊውን እናናግር ነበር የመጣው። ኃላፊው ጌቴ፣ ሁለት ህጻናት ልጆች አሉኝ። እና ባሌ በመኪና አደጋ ሞቶብኛል። እቼ በሽተኛ ነው። እኔ ምንም መስራት አልችልም። አሀ፣ ለልመናን የመጣሽው ማለት ነው። አበባዬ፣ ለማኝ ቢጤ ናት። ኧረ አይደለሁም። ናት አይደለሁም። ለማኝ ናት። ኧረ አይደለሁም። እዛ ደጋግ ሰዎች አሉ። ሂጂና አናግሪ፣ ልጆችሽን ይረዱልሻል ተብዬ ነው የመጣሁት። እኔ ለማኝ አይደለሁም። እመቤት፣ ዛህር መስገን፣ እኔ ልጅም የለኝ ሚስትም የለኝ ምንም የለኝ። አሁን ሂጂ ከዚህ ብያለሁ። እባክህ አንቺ ነግሬያለሁ፣ አንቺ ሴት ነግሬያለሁ፣ አንቺ አቶ መኮንን፣ እኔ ለማኝ አይደለሁም። ባለቤቴ በመኪና አደጋ ሞቶብኛል። እኔ ለማኝ አይደለሁም። የእኔ እመቤት ቢሮ ይዛት ና። ራበኝ። የቱ ጋር ተቀመጭ። ይመለከቱኛል። እች አንድ ቻይ ሰው በሽተኛ ልጆቼ ልመግባቸው አቃተኝ። ትምህርት ቤት ማሄዱ ይርባቸው። እመቤቴ፣ እዛ ደጋግ ሰዎች አሉ ይረዱሻል ስላሉኝ ነበር አመጣት። ይኸውልሽ የኔ ቆንጆ፣ ይህ ነው ቢቻልና ብረዳሽ አል ቢ ሀፒ። ነገር ግን ድርጅታችን የተቋቋመው ሁለቱም ወላጆቻቸውን ያጡ ህጻናት ለመርዳት ብቻ ነው። እኔ ወላጅ ነኝ እንዴ? እመቤቴ፣ አሁን እኔ ኖርኩ ይባላል? እባክዎትን እመቤቴ፣ እንደ ሞትኩ ይቁጠሩኝና ልጆቼ ነው። ከማን አንድ አድምጪኝ እህት። This is our policy. ፖሊሲውን መቀየር አይቻልም። ቢቻልና ብረዳሽ ደስ ይለኝ ነበር። አዝናለሁ። እባክዎት ልጆች ካሉት ስለ ልጆችዎት ብሎ እባክዎት ስለ እግዚአብሔር። This is beyond me. ፖሊሲው ነው። ፖሊሲውን መጣስ ወይም መቀየር አልችልም። እንዴ አለሽ እንዴ? ይመስለኛል። ይኸውልሽ ፖሊሲው ነው። ዩኖዋ ፖሊሲስ ፖሊሲውን አንድ የመጣስ ከጀመርን ማቆሚያ አይኖረን። ለዚህ ነው ልረዳሽ ያልቻልኩት። አዝናለሁ። ለማረጋገጥ ብዬ ነው።